የተከበራችሁ በደቡብ ክልል የምትገኙ ህዝቦች እኔ ዛሬ ስለ እናንተ አጭር መልእክት ለመናገር መትቻለሁ እስከ መቼ ምን አይል ጊዜ ከዚህ በኋላ በዚህ ሁኔታ ትቆያለን እስከ መቼ በዚህ ሁኔታ እንቆያለን የደቡብ ክልል ህዝቦች ካለፈቃዳችሁ የተወከለ ሰው ሳይኖር ድምፃችሁ ሳይሰማ ፈቃዳችሁ ሳይጠየቅ ካለስምምነታችሁ ለእናንተ በማይሆን ኢኮኖሚያችሁን በማያሳድግ ማህበራዊ ሁኔታችሁን ሰላማችሁን በማያስጠብቅ በፖለቲካ በቂ ውክልና በማይሰጥ በማትለወጡበት ድምጻችሁ በማይሰማበት ክልል በጉልበት ተጫፍልቃችሁ ከተደራጃችሁ በኋላ ላለፉት ሰላሳ ዓመታት ተጠቃሚ የሆኑት ካድሬዎች ናቸው ካድሬዎች ወይም የመንግስት ባለስልጣናት እናንተን እኛን በማታለል በተለያየ ሽንገላዎች በመሸወድ ለራሳቸው ለቤተሰቦቻቸው ባለስልጣን ባይሆኑ የማይሰሩትን ቤት ሰርተዋል ባለስልጣን ባይሆኑ የማይገዙትን መከናግ አስተዋል ባለስልጣን ባይሆኑ የማይኖሩትን ኑሮ ኑረዋል እየኖሩም ነው ባለስልጣን ባይሆኑ የማይገባቸው ስታተስ ላይ ደርሰዋል እነሱ ተሳክቶላቸዋል ምክንያቱም አላማቸው ውጥናቸው ጅምራቸው እንቅስቃሴያቸው ሁሉ ራስንና የራስን ቤተሰብ ለመጥቀም ስለነበር ህዝቦች ግን ዛሬም በድህነት ዛሬም በስራ ማጣት ዛሬም በተስፋ መቁረት ዛሬም እንደተገፉ ይገኛሉ ሀዲያን እንመልከት ስደት ልጆቹን እየጨረሰ ነው አንድ የመንግስት ፋብሪካ የለም መንገድ የለም ውሃ የለም ማብራት የለም ከንባታ እንመልከት ከዚህ እየባሰ ነው ወላይታ እንመልከት እንዲሁ ነው ጋሙን እንመልከት እንዲሁ ነው ሌሎችንም የደቡብ ህዝቦች ጫፍ ላ የቀረችውንም ስዳማ ከዚህ አምልጧል ከፋ አካባቢ ያሉትም ህዝቦች ከዚህ በተወሰነ ደረጃ አምልጠዋል ማለት ይቻላል በተወሰነ ደረጃ እነሱም ተታለው ክልል ላይ እንደተደራጁ ሰምተናል ለእያንዳንዱ ብሔር መቀመጫው የክልሉ መቀመጫ እናንተ ጋር ይሆናል እናንተ ጋር ይሆናል እናንተ ጋር ይሆናል እየተባለ ሪፈረንደም ካደረጉ በኋላ በህዝበ ውሳኔ ከወሰኑ በኋላ ይህ ሳይሆን ስቀር ግን በኋላ ላይ ጦርነት ነው ወይም ውጊያ ነው የተነሳው ማለት ግጭት ነው የፈጠረው ያ ነገር ምን ኃይል ያዘል ቃል አሁን የምናገረው በዚህ እየፈረሰ ባለው ስዳማ ወጥቶ ደቡብ ምዕራብ ክልል የሚባለው ወጥቶ አቅጣጫው አጥቶ ስትራክቸሩን ጂኦግራፊው አጥቶ እላያችን ላይ እየፈረሰ ፍርስራሹ እያቆሰለን እየገደለን ስላለን ስለኛ የተቀራን የደቡብ ህዝቦች ነው እስከ ነው ተጨቆነ የምኖረው ኦሮሞን ተመልከት አማራን ተመልከት ሶማሌን ተመልከት ጠቅላይ ሚኒስቴሩ የልማት ስራዎችን እያስመረቀ እዛ ነው ሽማልስ አብዲሳን ተመልከት ኦሮሞ ላይ ትራክተሮችን ማሽነሪዎችን እንደ ፓርኮችን መንገዶችን አፍርሶ የተሻሉ መንገዶችን ሃይዌዎችን ነው የሚሰሩት ከውጭ የሚመጡ ትላልቅ ተቋማት ኦርጋናይዜሽንስ ባይላትራልን ማልታላትራል ኦርጋናይዜሽንስ የምንላቸው መጥተው ኢንቨስት እንዲያደርጉ ድጋፍም እንዲያደርጉ ሌሎንም አይነት ማሎናይ እንዲያፈሱ የሚደረገው በአማራ ወይ በኦሮሞ እኛ የባይ ተመልካች ሆነ በህዋት ዘመንም ተለጣፊ ዳይደን በነበረበት ጊዜ የባይ ተመልከች ሆነን ቁጭ ብለናል አሁን በብልጽግና ዘመንም ትኩረቱ ለአማራ ነው ኦሮሞ ቀጥሎ ለሶማሊያ እያለ እኛ ተረስተን ቁጭ ብለናል የዚህ ሁሉ ጣጣ የዚህ ሁሉ መከራ የዚህ ሁሉ መረሳት መገፋት ማርጂናላይዜሽን የምንለው ምክንያት የአደራጀት ወይም የመዋቅር ጉዳይ ነው ይህ የመዋቅር ጉዳይ እንድትደመጡ ወይም እንዳትደመጡ የሚያደርግ ትኩረት እንድትሰጣቸው ወይም ትኩረት እንድነፈጋቸው የሚያደርግ ድሃ ሀብታም እንድትሆኑ ስራ ያለው ስርአጥ እንድትሆኑ የሚያደርግ ለምሳሌ በሁለት ከፍለን ብንመለከት በደቡብ ክልል ራስን በራስ ለማስተዳደር እና በክልል ለመደረጀት የጠየቁ ብሔሮች አሉ ያልጠየቁ አሉ የጠየቁ ብሔሮች አስፈላጊውን ሂደት አልፎ በክልል ብደራጁ የራሳቸው ክልል ሲኖር ራሳቸውን በራሳቸው ማስተዳደር ይጀምራሉ ይህም የራሳቸው ህግ ኖራል ህገ መንግስት ይኖራል ህግ ማውጣት ይችላሉ ራሳቸውን በራሳቸው ውሳኔ ለአካባቢያቸው በሚመች በሚመች ከባህላቸው ከማናታቸው ጋር አብሮ ከሚሄድ ካለበት ጂኦግራፊካል ወይም ክላይማቲክ ኮንዲሽን ጋር የሚሄድ አይነት ህግ ያወጣል በሚመቸከውን ራሳቸውን ያስተዳድራሉ ከፌደራል መንግስት ጋር ቀጥተኛ ግንነት ያደርጋሉ አብዛኞቹ ከሰበር ውጭ በአንዳንድ ጉዳዮች ወደ ፌደራል የሚሄድ ነገር ካልሆነ በስተቀር አብዛኛው ጉዳይ እዛው በክልል ደረጃቸው ያልቃል ስለዚህ የስራ ዕድል መፍጠር የህዝብ ጥያቄ መመለስ መሰረተ ማዝርጋታ ፈጠራ ስራ ሌሎች ሌሎችም ይበረክታሉ ባይሆን ግን ደቡብ ኢትዮጵያ ውስጥ ካድያ የሆነ ሰው ህግ በሚያወጣበት ጊዜ ለአማሮ አይሰራም በዚሁ አጋጣሚ አማሮ ላይ እየተጨፈጨፉ ላሉ ዜጎች በጣም ልብ ያዝነዋል ይሄም መንግስት መታደግ አለመቻሉ ትኩረት አለመስጠቱ አማራ ላይ ኦሮሞ ለአንድ ሰው ሲገደል ሀገር ምድሩ በዛ ጉዳይ ላይ ሀገር ምድሩ ይነጋገራል የሀገር ምድር ጉዳይ ይሆናል ጉዳይ አማሮ ላይ እየተጨፈጨፉ ደቡብ በሞለ ሰው እያለቀ መንግስት ዝም ነው ያለው የደቡብ ክልል መንግስት ላይ ያለው ርስቱ ፕሬዚዳንቱ ርስቱ ትኩረቱ ለጉራጌ ነሱ አንድ ቪዲዮ ያልሰማችሁ እንደሆነ እኛ ጋር አለ ሀዲያ አክቲቪስቶች ይዘዋል አሜሪካን ላይ ርስቱ ይርዳው የጉራጌ ተወላጆችን ዲ ባወያየበት ጉራገን አልፎ የሚሄድ ጥቅም አንድም አይኖርም ማለቱን ጉራገን ለመጥቀም ነው ዘገ የተጠቀመጥኩት ማለቱን የሚጠቅሙ ነገሮችን ዲቫይስ እያደረግን ወደታች ስንልግን በአመራሮች ይበላሻል እያለ እንዴት አድርጎ ጉራጌን ለይቶ እንደሚጠቅም ስናገር ነበር በእርግጥ ይሄ ድምፅ ለጉራጌም ጭምር ነው ለደቡብ ህዝቦች ሲሆን ለጉራጌም ጭምር ነው አቶ ሪስቶ ለራሱ እየሞከረ ነው ግን በዚህ መዋቅር በደቡብ ክልል ፈራሽ መዋቅር ሆኖ ሳይሆን ቀጥታ የጉራጌ ክልል ተመስርቶ እዛ ሆኖ ቢሆን ነው የበለጠ ተጠቃሚ ሆነው ጉራጌም ስልጤም እንደዛው ሀድያ ከምባታ ወላይታ ገሞ ሌሎችም ህዝቦች እንደዛው ክልል የጠየቃችሁን ህዝቦች ታግለን የክልል ጥያቄያችን እንድመለስ እናደርግ ክልል ያልጠየቃችሁ ህዝቦችም አሁን ካለው ፈራሹ ወይም እየፈረሰ ካለው ከደቡብ ክልል መዋቅር የሚሻል ሌላ አይነት መዋቅር ወይም አጠገባችሁ በክልል ከምደራጅ ህዝብ ጋር ይሁን ወይ ክልል መሆን ይሁን ሰብሰብ ብላችሁ ሶስት ረትም መሆን ምናልባት የቁጥር ዝቅተኝነት ካለ ማለት ነው ማለት በቁጥር አነስ ያላችሁ ከሆነ ሰብሰብ ብላችሁ አካባቢያችሁን ባህላችሁን በአገናዘብ ሁኔታ በመጠ መዋቅር ተደራጅታችሁ ብትለሙ በኢትዮጵያ ውስጥ እኩል ተደማጭ ብትሆነው ሚዲያ ስለናንተ እናንተ ሚዲያ ስለ እናንተ መከራ አይዘግብም ዛሬ ጠዋት አንድ ነገር ተመልክቻለሁ በገጼም ፖስቶቻለሁ አማራ ክልል ላይ የተለያዩ ወይም በርካታ የሌማ ሰርተው ጠቅላይ ሚኒስትር ጉብኝት እያደረጉ ነው አዘሰም ተይም ደቡብ ክልል ላይ የወሳኝ ኩነት ምዝገባ ወሳኝ ኩነት ሞትና ልደት ለቅሶ ምናምን የበለጠ ትርጉም ልሰጡ ይችላላቸው በአለማዎች ነው መወለድ መሞት ምናምን ጋብቻ ምናምን እሱን እኛ ወሳኝ ነት ወይም ሌላ ነት ምን እንደሆን ብላችሁ ሳታመጡም በፊት በስርዓት እንጋባለን በስርዓት እንሞታለን በስርዓት እንቀበራለን በስርዓት እንወለዳለን በስርዓት ሁሉ ነገሮች በስርዓት የሚናደርግ ወግ ባህል ያለን ህዝቦች ነን የደቡብ ክልል ህዝብ እንጂ የደቡብ ህዝቦች ተብለን ወይም ደቡቦች ተብሎ የሆነ ማንነት ተሰርቶ የሚሰጥን አይደለንም አህዳውያን እዚህ ጋር ህወሀት ተሠራ ሁሉ ነገር ስተት ነው ይላሉ ደቡብ ክልልን ማደራጀቱ ግን እውነት ነው ላለ ለምንድ ነው ስባል አህዳዊያን ህዋት የሰራውን መልካም ነገር እነሱን አያስደስታቸውም እና ይቃወማሉ ክፉ ነገር የሰራውን ግን ይደግፋሉ ስለዚህ እነሱ ከህዋት የሚደግፉ ነገር ማለት ክፉ ነገር ነው ማለት ነው ደቡብ ክልል ማደራጀቱ አማርኛ እንድናወራ ስለምንደረግ ቋንቋችንን እንዳንጠቀም ስለምንደረግ ተጫፍልቀን ትንሽ እንድንሆን ስለምንደረግ ተቀድመን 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 ኋላ ቀርተን ተረግጠን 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 ወይ ከጠፋን እንጠፋለን ካልጠፋን ቀስ እያለ ልናቆጠቁጠ እንችል ነ ምናልባት ከዚህ ለመዳን የደቡብ ኢትዮጵያ ህዝቦች እባካችሁ ግንዳችን ያጣምረን ሰላማዊ በሆነ መንገድ እንቢ እንበል እንቢ እንበል ማለት እኛ እንደ ኦነግ ወይም አማራ ክልል ላይ እንዳለ ፋኖ ወይም ኦሮሚያ ክልል ላይ እንዳለ ኦነግ ወይም ሻኔ እንደሚባለው ወይም የኦሮሚያ ነፃነት ሰራዊት ብሎ ራሳቸው እንደሚጠሩት ሀዲያ ከምባታ ወላይታ ሌሎችም መደራጀት አቅቷቸው አይደለም እኛ እንደዛ ተደራጅተን የራሳችንን ህዝብ አንወጋም የሌላውንም ኢትዮጵያውያን አናውጋም ልንወጋም አይገባም ዘመኑም እሱን አይፈቅድም የትጥቅ ትግል ይቅር ሰላም በሆነ መንገድ ግን ፕሮቴስት እናደርግ እንቃወም መንግስት ሆይ እኛን መጣለ ልክ አይደለም ያው የመዋቅር ጥያቄያችንን ምላሽ አለመስጠት ልክ አይደለም ብለን ሳልፍ እናደርግ ለዓለም መንግስት ጥሪ እናሰማ ውጭ ያላችሁ ዲያስፖሮች ከደቡብ ኢትዮጵያ ህዝቦች የሆናችሁ ዲያስፖሮች እያንዳንዳችሁ በዚህ ነገር ላይ የሆነ ፊሊንግ ሊኖራችሁ ይገባል አንድ በመቀጠል አንድ ላይ በመሆን ሳልፍ መውጣት ኢትዮጵያ ውስጥ ደቡብ ክልል በሚባል ክልል ጭቆና አለ በደል መንግስት ትኩረቱ ለሰሜንና ለኦሮሚያ ነው እኛ ሞተናል ከሊማቱ ተቀመደለንም በፖለቲካ ላይ አልተወከልንም ጥቂት ሌቦችንና ጥቂት ሸንጋዮችን ወደዛ ወስዶ እነሱን ጠቅመው እኛን ዝም እንዲያሰኙ እያደረጉ ነው ብላችሁ ሳልፍ ውጡ እኛ ያንን እናስተጋባ እንዲህ ካልሆንን ይሄ ጭቆና ይሄ መረገጥ ይሄ መረሳት ይሄ ማርጂናላይዛሽን መገፋት ቀጥሎ የማንረባ ምንሆነው ሌላ ምንም ማነት አማራጭ ለ እስከዛሬ ለምለምቷ ለምለሚቷ ምን እንደሆነ የተባለ እንደ ቆንጆ ሴት እየተወደስ ይኖረናል የት ደረስን ከስደት መሽተረፍም ኢትዮጵያ ውስጥ እኮ በተለያየ አካባቢዎች የደቡብ ልጅ እኮ አሽከር ያለው አዲስ አበባ ውስጥ እኮ ሊስትሮ ጥራጊን ሰላ ሌባኖ የሆነ ያለው ተሸካሚ ኩሊ ሆኖ ያለው በየገጠሩ ሰው ስንት ሰው ተቸግሮ እንዳለ ማህበራዊ ሚዲያ አውጥቶ ስለማያሳይ ነው ተበድላቸዋል ሞታቸዋል መበደልና ሞት ረሃብ ችግር ስደት ልምድ አይሆንባችሁ አዳብት ታድርጉት ታገሉ ግብር እኮ እየከፈላችሁ ነው አካባቢው ለምለም ነው ይህን በተለያየ መንገድ እ ኤክስፕሎይት እየተደረጋቸው እየተዘረፋችሁ ነው ትግል ተቀላቀሉ ነፃ እንውጣ ሰላማዊ ትግል እናድርግ ይህንን መልእክት እባካችሁ ሁላችሁም ሼር አድርጉ በዩቱብ የተመለከታቸው ሰብስክራይብ በማድረግ እዚህ ዩቱብ ቻናል ላይ የምንለቃቸውን ቪዲዎች ተከታተሉ በፌስቡክ የምትመለከቱኝ ደግሞ ላይ ኮሜንት ሼር ማድረግ ፔጁን ፎሎ ማድረግ አትርሱ ተመልሰን እስክንገናኝ መልካም ጊዜ አመሰግናለሁ